Hello everyone, this is Sky ቋንቋ Tube. Now I will teach English for beginners, part 18, which is about colors. ሰላም እንደምን አላችሁ? ይህ ስካይ ቋንቋ ቲዩብ ነው። አሁን የማስተምረው እንግሊዝኛ ለጀማሪዎች ክፍል 18 ይሆናል። ዛሬ የማስተምረው ስለ colors ወይም ደግሞ ቀለማት ይሆናል ማለት ነው። ያው እንደተለመደው እያንዳንዱን ቃል እኔ ፕሮናውንስ አደርጋለሁ እናንተ ደግሞ ከኔ ከተከተላችሁ ፕሮናውንስ አደርጋላችሁ መጨረሻ ላይ ማለት ነው። መጀመሪያ ግን በአማርኛ ከነትርጉሙ ነግራችኋለሁ። ነገር ግን አማርኛ ምን አያስፈልገውም። እዚህ ጋር ፒክቸሮች ወይም ስዕሎች ስላለ በቀላሉ አንደርስታንድ ታደርጉታላችሁ። የዚህ ትምህርት ዓላማ ምንድነው? በቀላሉ እንግሊዝኛን ሰው እንዲናገር ማድረግ ነው። ስለዚህ ለመናገር ምን ያስፈልጋል? መጀመሪያ መስማት ያስፈልጋል። ሰው ፕሮናውንስ ያደርግ መስማት ያስፈልጋል። ትክክለኛ ፕሮናውንሴሽኑን ማወቅ ይኖርብናል። ሁለተኛ ደግሞ ያን የሰማነው ነገር እኛ ራሳችን መድገም ይኖርብናል ማለት ነው። ስለዚህ ስንት ስኪል ነው የምናዳብረው? አንደኛ ሊስኒንግ ወይም ደግሞ የማዳመጥ ስኪላችንን እናዳብራለን። ሁለተኛ የመናገር ክሎታችንን እናዳብራለን ማለት ነው። ስለዚህ ሳስተምራችሁ ፕሮናውንሴሽኑን አብሬ ነው ማስተምራችሁ ነኝ። ዝም ብለው በተለመደው መልክ እንዳትጠሩት ማለት ነው። ኦኬ ቀጥታ ወደ ትምህርቱ እንሄድ። ከለር ሃይላይት ላድርግበት እዚህ ጋር። ይሄኛው ብሉ ማለት ያው እንደምታዩት እንግዲህ እዚህ ጋር አለ። ይሄኛው ይሄ ማለት ብሉ ነው፣ ሰማያዊ ብሉ ነው የሚባለው። ሲነበብም ያው በቀላል ነው ብሉ ብለን እናነበዋለን ማለት ነው። እዚህ ጋር ዋይት፣ ይሄኛው ስታነቡት ዋይት አትበሉ። አሁን አብዛኛው ሰው ሲያነብ ዋይት እያለ ነው የሚያነበው። ዋ ሳይሆን ዋይት። ምክንያቱም ትክክለኛውን ፕሮናንሴሽን ካልተናገራችሁ የሚሰማችሁ ሰው አይረዳችሁም። የሚሰማችሁ ሰው እንዲረዳ ፕሮናንሴሽኑን ልክ ቃላቱን ስታቁ፣ አሁን ለምሳሌ ዛሬ ቃላት የምታጠራቅሙ ከሆነ በቀን ለምሳሌ 5 ቃላት 10 ቃላት የእንግሊዝኛ የምታጠራቅሙ ከሆነ ትርጉማቸውን ብቻ ሳይሆን ማወቅ ያለባችሁ ፕሮናንሴሽን ነው። ምክንያቱም ማወቁ ብቻ ትርጉም የለውም። እናንተ ሌላ ሰው ስትነግሩት ያኛው ሰው እናንተን አንደርስታንድ ማድረግ አለበት። የእናንተን እንግሊዝኛ መረዳት አለበት። የሚረዳው ደግሞ ትክክለኛውን ፕሮናንሴሽን ከተናገራችሁ ነው የሚረዳችሁ። ስለዚህ የኛውን ፕሮናንስ እናደርግ ዋይት ሳይሆን ዋይት በሚለው ፕሮናንስ እናደርገዋለን ማለት ነው። ባክግራውንዱ ነጭ ስለሆነ ነው እዚህ ጋር ነጭ ሆነ። ዋይት ማለት ነጭ ማለት ነው። ፒንክ ይሄኛው ከለር ነው ፒንክ የሚባለው። በአማርኛ አምራዊ መሰለኝ እርግጠኛ አይደለሁም። አምራዊ አይነት ነገር ነው። እናንተ እንግዲህ ያው ከለሩን አይታችሁ በአማርኛ ትክክለኛ ስሙን ስጡት። ይሄኛው ዝግ ያለው ብራውን አይደለም። እዚህ ጋር ፕሮናውንስ ስታደርጉ ብራውን። አሁን አብዛኛው ሰው ሲያነበው ይሄኛው እንዴት ነው የሚያነበው? ብራውን ነው። ብራውን ሳይሆን ብራውን። እዚህ ጋር ይሄኛው ብላክ። ይሄኛው ብራውን ማለት ያው ቡናማ ምን ብራውን ይሄ ቡናማ ምንለው ማለት ነው። እዚህ ጋር ብላክ ማለት ጥቁር ማለት ነው። ያው እዚህ ጋር ብላክ ማለት ጥቁር ማለት ነው። ግሪን፣ ይሄኛው ግሪን ነው። ሲነበብ ግሪን ቀላል ነው። ይሄኛው አረንጓዴ ማለት ነው። ግሪን ማለት እዚህኛው ደግሞ አሁንም እዚህ ጋር ፕሮናንስ ስታደርጉ እዚህ ጋር ሪድ አይደለም፣ ሪድ ሳይሆን ሬድ። የመጨረሻው ከለር እዚህ ጋር የለው ነው። የለው ማለት ያው እንደምታዩት ቢጫ ነው ማለት ነው። ስለዚህ አሁን ይሄንን ቪዲዮ ስታዩ ምንም አይነት አማርኛ ያስፈልጋችሁ ቀጥታ ፊደሉን ቃላቱን ስታነቡት ምን ማለት እንደሆነ እዚሁ ላይ አለ። ምክንያቱም ዲክሽነሪ መጠቀም አያስፈልግም። በእኔ ትምህርት ዲክሽነሪ እንዲተጠቀሙ አላበረታታም። ብዙ ጊዜ አማርኛ እንዲተቀላቅሉም አላበረታታም። ልክ እንግሊዝኛው እነዚህ ደጋግማችሁ እኔ ባልኩት ፕሮናንሴሽን እንድትሉት ነው የምፈልገው። ከዛ ትለምዱታላችሁ። ግን እያንዳንዱን ቃላት ለምሳሌ ዛሬ እነዚህን አራቱን ቃላት መሸመድዱ ከሆነ ነገ ደግሞ እነዚህን አራት መሸመድዱ ከሆነ ሲሸመድዱ በደንብ እያወቃችሁ ማለት ፊደሎቹ ብሎ ቢ ኤል ዩ ኢ መሆኑን
ዋይት WHITE መሆኑን በደንብ ያውቃችሁ። ዝም ብሎ ባፍ ብቻ መሸምደድ ሳይሆን ማለት ነው አብራችሁ ፊደሉንም በደንብ ማወቅ አለባችሁ። ፊደሉን ከዛ ሸምድዱት፣ ፊደሉን አብራችሁ አውቁ። ከዛ ደግሞ ፕሮናውንሴሽን እንዴት ተደርጎ ፕሮናውንስ እንደሚደረግም አወቁት። ኦኬ አሁን እኔ ሁለት ጊዜ ፕሮናውንስ አደርገዋለሁ። እናንተ ደግሞ እኔን ተከትላችሁ ፕሮናውንስ ማድረግ ይኖርባችኋል። ብሉ white pink brown black green red yellow ፓርት ክፍል 18 ይሄን ይመስል ነበር። በክፍል 19ን ይዤላችሁ ቀርባለሁ ሌላ ቃላቶችን። ከዛ በኋላ ወደ አረፍተ ነገር ደግሞ ይዤላችሁ እመጣለሁ። እንዲያሰለቹት አንድ ጊዜ ቃላት ከዛ ደግሞ አረፍተ ነገር። አሁን ቃላቶቹን ካየን በእነዚህ ቃላቶች ደግሞ ኔክስት አረፍተ ነገር ይዤላችሁ ቀርማለሁ ማለት ነው። ዛሬ ቃላቱን ካወቃችሁ ኔክስት ደግሞ አረፍተ ነገር ይዤ ስመጣ በአረፍተ ነገር ሲገባ ይሄ ቃል በደንብ አድርጋችሁ አንደርስታንድ ታደርጉታላችሁ ማለት ነው። እዚህ ጋር ስዕልም ስላለ በደንብ ታስተውሉታላችሁ ማለት ነው። ሌላው ቤተሰብ ይሆናችሁ እናመሰግናለን፣ አበርታቱን። ቤተሰብ ያልሆናችሁ ደግሞ ቤተሰብ እንድትሆኑ ያው በአክብሮት ትጋበዛላችሁም ትጠየቃላችሁም። የዛሬው ፕሮግራም ይሄን ይመስል ነበር። ሰላም ሁኑ።